ጀግና ጎበዝ ሳት ይዞ ጥንትም ድል ያደርጋል ጎራዴውን መዞ ጎራው ሰላም ይትረዳችሁ ውድ የውብናት ኢንተርቴንመንት ቤተሰቦች በእያላችሁበት የዓለም ዳርቻ ሰላም ለእናንተ ይሁን ብለናል። በዛሬው የኪነ ጥበብ አድ ፕሮግራማችን ከድምጻዊ ጋሻው ዘሪሁንና ከማሲንቆ ተጫዋቹ ፋሲል አስማረ ጋር ልዩ ፕሮግራም ይዘላችሁ ቀርበናል። ፕሮግራሙን የትም ሳትሄዱስ ከመጭሮ ድረስ እንድትከታተሉ እንጋብዛለን። እንኳን ደህና መጣችሁ። እንኳን ደህና ቆያችሁ። እስኪ ለተመልካቾቻችን ራስን አስተዋውቁልን። እኔ ፋሲል አስማረ እባላለሁ። ማሲንቆ ተጫዋች ነኝ። በተመሳሳይም ድምጽ እሞክራለሁ። ሙዚቃ የሞከርኩት አድርቀ ያዋዛ ቲያትር ቡድን ነው። ከዛ ደግሞ ተዋልያ ከሙዚቃ ባንድ ጋር እሰራለሁ። በይበልጥ አሁን ጎንደር ነው የምሰራ ያለሁት። አሁንም እየሰራሁ እገኛለሁ። እሺ፣ አመሰግናለሁ። ጋሻው ዘሪሁን እባላለሁ። ድምፃዊ ነኝ። በሰሜን ክፍል ከሚገኘው አንጋፋው ቡድን ዋልያ የሙዚቃና የቲያትር ቡድን ውስጥ ነው እየሰራሁ የሚገኘው። መልካም። በቅርቡ ለተመልካቾቻችን ለእይታ የበቃው ኢትዮጵያዊ አይናችን የተሰኘው ሙዚቃ በጽዮን ሪከርድስ ተለቆ ስለ ስራው እስኪ ንገረን። ማን ማን በግጥም ዜማ ተሳተፉበት? እንዴት ነው ያለው ሁኔታ? እስኪ ተመልካቾቻችን። ኢትዮጵያዊ አይናችን እንግዲህ በግጥም መምህር ቴዎድሮስ ጥላሁን ይባላል። ይሄ ጻፈው የደረሰው እሱ ነው። ዜማውን ደግሞ እኔ ሆነኝ ማለት ነው። በትወናው ዘርፍ የአድርቀ ያወዛ የሙዚቃና የቲያትር ቡድን እንዲሁም ዋሊያ የሙዚቃና የቲያትር ቡድን እንዲሁም ደግሞ ፍኖተ ኪን አንባቢያን ማህበር ሁሉም ተሳትፎበታል ማለት ነው። በፕሮዲውሰር ደግሞ ጽዮን ሪካርድስ ነው ፕሮዲውሰር አድርጎ ለህዝብ ያደረሰልን። ተመልካቾቻችን፣ ኢትዮጵያዊ አይናችን የተሰኘውና በጽዮን ሪካርድስ ለእይታ የበቃው ሙዚቃ እንድትመለከቱት እንጋብዛለን። እስኪ ዛሬ ለተመልካቾቻችን ምን ይዛችሁ መጣችኋል? ወደ ስራችሁ እንመለስ። እንዲያው ዘራፌዋ እንዲያው ዘራፍዬ ዘራፍ ዘራፍ በሎ ዘራፍ ላፌ ሞቃል የጀግኖቹ ማሰ መቅደል አፋፉ ላይ ጀግና ወድቆ ነበር በመተማ ጎራ ጀግና ወድቆ ነበር እንዳይ ሞት ሆነ እንጂ ስም እንዳይቀበል በጣም ቆንጆ ስራ ነው ያቀረባችሁልን። እጅግ በጣም እናመሰግናለን። ጥበባችሁ ሙያችሁ ይባረክ እንላለን። አሁንና ጎበዝ ሳት ይዞ
ሆነ ሆነና ጎበዝ ሳት ይዞ ጥንትም ድል ያደርጋል ቆራዲውን መስሎ አረጉራው ተላላ ነው ይሄዳል በርቁ በየበሩ ነው ቆሞ ካጠበቁ አረቁራው በጣም ደስ የሚል ስራ ነው። ወኔ ቀስቃሽ ነው። ጅብታም በተመልካቾቻችን ስም እናመሰግናለን። ተመልካቾቻችን ከውብናት ኢንተርቴንመንት ለእናንተ ለዛሬ የቀረበላችሁ ፕሮግራም አሁንም እንደቀጠለ ነው። አብራችሁን ቆዩ። ቻናላችን ሰብስክራይብ ማድረግ አትርሱ። ሽዋላይ ደሴታችሁ ቦረና ለይሽን ለገና ድሬመዳረሻዋ ዋሽ ነው ደንበሩ ነይ ነይ በባቡሩ ሸሞይ መራራቁ ቀርቶ አንገናኝሞይ ፍቅሬዬ ፍቅራይ ገባሽሞይ አማላጅ ማን ይሆን ማን ልላክብሽ ጭንቀቴ ቢገባሽ ቢራራልኝ ነብሽ ናናንቺ ኖራለሁ እኔ መቻልኩኝ ፍቅር አይገዛኝ እኔ መቾጣኝ ያልሆንኩት እንደሆን ታስጨነቂኝ ባክሽ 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 ተይኝ ራሴና ክፍስ ጀነክ ስትጠበባ አይተሽኛል ወይ እሺ ህምቅር ባውራ ጎዳናው ላይ ቻይን ስሰቃይ ሰምተሽኛል ወይ ታዲያ ለምንድን ነው እንዴ የራቅሽኝ አይኔን አፈር ብለሽ አለየ ያልሽኝ ገና በሩቅ ሳይሽ የገላመጥሽኝ ያላንቺ ኖራለሁ እኔ መቻልኩኝ ፍቅር አይገዛኝም እኔ መቾጣኝ ወንጎተ ነው ታስጨነቂኝ ባክሽ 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 ተይኝ አሁን ወደ ፋሲል ነው የምንመጣው። ፋሲል ከማሲንቆ ከመጫወት በተጨማሪ ድምጽ አይሩ ሲባል ሰምቻለሁ። አዎ የተወሰነ ሞክራለሁ። በይበልጥ ማሲንቆ ነው የሚጫወተው ግን የተወሰነ ሞክራለሁ። እስኪ እንደው ለቅምሻ ያለ ተመልካቾቻችን ትንሽ ነገር አስደምጠን። እሺ እንግዲህ ከምወዳችሁ ቅኝቶች መሀል እንግዲህ አንዱን ባቲ ልጫወትላችሁ። ደስ ይላል። ባቲ ደንገላዩ አረ ባቲ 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 ደንገላዩ አፋራው የሚወቀው እደራርቦ ሲተኙ እገዳዬ ገዳዬ ወሆ ነይ ደሞ ናረ እንደምን አለች ገዳዬ
እየዳየ ወደ ደሴ ስገድ ቆምበልሻ መሸቢ ወደ ደሴ ስገድ ቆምበልሻ መሸቢ እተዋታለው ስል ደሞ አገረ ሸቢ እተዋታለው ስል ደሞ አገረ ሸቢ እገዳይ እገዳይ በእንዳልሽው ይሁን እንደ ተመኘችው በእንዳልሽው ይሁን እንደ ተመኘችው ባንድ ቀን ጨዋታ ልቤን ካገኘሽው ባንድ ቀን ጨዋታ ልቤን ካገኘሽው ጌታዬ ዋነኔ ዘመዴ ዋነኔ። እጅግ በጣም ደስ የሚል ስራ ነው። አንዳንድ ኪነ ጥበብ ሰዎች ሁለገብ ነው በሙያቸው እና አንተ ማሲንቆ ተጫውታለህ፣ ድምጽም ያው እየሰማን ነው። በትወናው ዘርፍም በርካታ ሰዎች ላይ ተናሃል። ነገር ግን በትወናውም ዘርፍ ላይ ትሰራለህ፣ ማሲንቆም ትጫወታለህ፣ ድምጽም ትሞክራለህ። ሁለገብ ባለሙያ ነህና ጥበብ ይባረክ ብለናል። አሜን። እናመሰግናለን። ውናት ኢንተርቴንመንት ደግሞ እኛን አክብሮ እዚህ ኢንተርቪው ስላደረገን ከልብ እናመሰግናለን። ተመልካቾቻችን ደግሞ ሰብስክራይብ ማድረግ እንዳትረሱ። እናመሰግናለን። ተመልካቾቻችን ከውብናት ኢንተርቴንመንት ስትላልፍላችሁ የነበረው ፕሮግራም ይህንን ይመስላል። በቀጣይ አዳዲስ ስራዎችን ይዘላችሁ የምንቀርብ ነው የሚሆነው። በዛሬ የነበረን ፕሮግራም ይህንን ይመስላል። ሰናይ ጊዜ ይሁንላችሁ።